ኮስሚክ ግሩፕስን መጀመሪያን ስንመሰረተው ኮስሚክ ግሩፕ ሳይሆን ግሩፕስ ነው እና በስሩ ትናንሽ ግሩፖች እንዲኖሩ ትናንሽ ሪሰርቾችን ላይክ አግሪካልቸር ላይ የሚሰሩ ሰዎች እንዲኖሩት ሰስቴይነብል ኤነርጂ ላይ የሚሰሩ ሰዎች እንዲኖሩት ወይም ሮኬት ላይ የሚሰሩ ሰዎች እንዲኖሩት አርገን የመሰረት ነው እና ተመጋጋቢ እንዲሆን አርገን ነው ማለት ኮስሚክ ግሩፕስ የሚባል አንድ የሚመራቸው የሆነ አካል ኖሮ ከዛ በስሩ ያሉት ግሩፖች ደግሞ ያሉት ሰዎች እንዲመጋገቡ ማድረግ ነው እና ምንድነው አንድ ሰው ሐሳቡን ያመጣል መጀመሪያ ሐሳቡን ያመጣው እሱ ነው ከአፈር ማዳበሪያ ማምረቱ ማለት ነው ከዛ ለኔ ይነግረኛል ከዛ በኋላ ይሄንን እንዴት እናረጋዋለን ይሄንን በእንደዚህ መኩ ብናረጋው ከዛ ደግሞ ፕሮሲጀሮችን አውጥተን ይሄንኛውን እኔ መስራት ይችላል እሱ ደግሞ ይሄንኛውን ይመስራት ይችላል ኬሚስትሪ ላይ የሚሰራ ልጅ ካለ ደግሞ እሱ ይሄንን እኔ መስራት ይችላል እንደዚህ አይነት ነገሮችን እያደረግን ነው እንጂ ብዙዎቻችን የተለያየ ኢንተረስት ነው ያለን ግሩፕ ውስጥ ያለ ነው ማለት ነው ፕሮግራሚንግ የሚሰራ ሰው ወይ ሜቢ እንደ ፌስቡክ አይነት ሶሻል ሚዲያ መስራት ሊሆን ይችላል ኢንተረስቱ ላይክ ኢንጂነሪንግ መስራት የሚፈልግ ሜቢ አውሮፕላን መስራት የሚፈልግ ሊሆን ይችላል አግሪካልቸር ላይ መስራት የሚፈልግ ደግሞ ወይ የስንዴ ምርት ወይ የበቆሎ ምርትን ማሳደግ ሊሆን ይችላል ማለት ነው እንደዚህ አድርገን ነው እየሰራን ያለ ነው ስሜ ታምራት ፈጠነ ይባላል በባለፈው ስለ ኢሪጌሽን ስለ ቨርቲካል ኢሪጌሽን ስለ ዲፕ ቴክኖሎጂ እንዲሁም ደግሞ ስለ አሜሪካዊ ዲጂታል ማሽን ጤፍ ላይ ስለምሰራ ነገር ነግራናችሁ ነበር ዛሬ ደግሞ አሁን ላይ እየሰራ ነው ስላለው ስራና እንዲሁም ደግሞ ወደፊት ለማስረጃ ስላሰብ ነው ስራ ዲቴል የምነግራችሁ ይሆናል ማለት ነው እየሰራንበት ያለው ደግሞ የሮኬት ሳይንስ ላይ ነው በመጀመሪያ ሮኬት ሳይንስ የጀመርነው ከዚህ በፊት በትምህርት ቤት ውድድር ላይ አንድ ለሚሊተሪ የሚሆን ታንክ ሰርተን ነበርና የራሱን ሰዎች ለይቶ እንዳይመታ ከዛ ሌሎችን ሰዎች ደግሞ ለይቶ እንዲመታ ወይም ጣላት ለይቶ እንዲመታ ማለት ነውና ይሰራ የነበረው ላይክ ሴሪያል ነምበር እና እንደሚባለው ወይም ይሄ ኤክስቴንደር ላይ አይተሽ ከሆነ ሰርች በሱ አይነት መልኩ ኤሊፎርማቸው ላይ ያለውን ኮድ አይቶ በእንደሱ አይነት መልኩ ተሳክቷል ግን እዛ ላይ በጣም ያስቸገረን የነበረው ነገር ምንድነው ሁለት አይነት ነገር ነበር እንዲያሳይ የፈለግነው የሆነ ሮኬት ሹት አርጎ ምናምን እንዲያሳይ ነበር የፈለግነውና ሮኬቱን መስራት በጣም አስቸግሮን ነበርና ከዛ እንትኖችን ማየት ጀመርን ሌክቸሮችን ማየት ጀመርን የውጪዎችንም ሰዎችንም ማናገር ጀመርንና ከዛ ይበልጥ ባየን ቁጥር መሳብ ጀመርን ወደ ሮኬት ቴክኖሎጂ ማለት ነው ከዛ እንደሚታወቀው በጣም ከባድ ነው የሮኬት ሳይንስ ይባል ኢቭን ትምህርት ቤት ራሱ ስትማሪው አታካብዱት እንጂ ሮኬት ሳይንስ እኮ አይደለም ይሄ ቀላል ነው ምናን ይባላል ማለት ነውና እና ክብደቱም መክበዱም እኛን ሳበን ምክንያቱም አይሙራችንን ከባድ ነገሮች ላይ እንትን ማለት እና ስለፈለግ በጣም እየሳበን መጣና ከዛ ለመጀመሪያ ለመሞከር ያሰብነው ሮኬት መጀመሪያ የሞከረው ትምህርት ቤት ውስጥ ነበር ሮኬት ሶሊድ ሞተሮችን ነበር የሰራነው ስለ ሮኬቶች በደንብ ዲቴል ለማውራት ያህል መጀመሪያ አምስት አይነት የሮኬት ፕሮፖልሽን አይነቶች አሉ ወይም ሮኬት አይታችሁ ከሆነ በታች በኩል እሳት እየወጣ ምናምን ነው የሚሄደውና አምስት አይነት አሉ ለምሳሌ ሶሊድ የሚባል አለ ሃይብሪድ የሚባል አለ ሊኩድ የሚጠቀም አለ በተጨማሪም ደግሞ ሃይድራዚን እና ሞኖፕሮፔላንት የሚባሉ አሉ ማለት ነው እነሱም ሞር ዲቴል እናያቸዋለን ከዛ መጀመሪያ የሰራነው ሶሊድ ነው ሶሊድ የሰራነው በመክታት በጣም ቀላል ስለሆነ ነው በርግጥ እኛ ከካልኩሌሽኑ ረቀን ነው አላ በገስ ያሉት ነገሮች ምናምን ፕሬሸርን ብቻ ኮንሲደር አድርገን የመጀመሪያውን ሰራን እና ትዝ ይለኛል እንትኑ ሙሉ ፔዳጎጂያችን ላባችን እንዳለ ነጭ ነው ምናምን ፈንድቶ ኢቭን አንተያይ ጉሙ ነው ነበር ማለት ነው እንትኑ ማለት ነው ሮኬቱና ከዛ በኋላ ያው ሴፍቲ ምናምን ብለን ትንሽ አዘገየነው እሱ ማለት ነው እና ከዛ በኋላ የሪሰርቾችን በደንብ ዲቴል መስራት ጀመርን በተለይ ኮሮና የተዘጋ ጊዜ በደንብ ኮንሺየንስ ሆነን ወደ ሮኬት ሳይንስ አተኮርን ማለት ነው እና በጣም ማየት ፈልገን የነበረው በአለም ላይ ወደ አምስት ሀገራት ምናምን የራሳቸውን ሮኬቶች ምናምን አምጥቀው የሚያቆትና በጣም ትልቅ ኢንዱስትሪ ነው ምክንያቱም የሳተላይት ጥቅሞችን ምናምን በተይ ኢቭን ሳተላይት ብቻ ሳይሆን የማልቲፕላኔታሪ የሚባላል ሰውን ከመሬት ወስዶ ማርስ ላይ የማኖር ነገር ማለት ነውና ይሄ በጣም አሁን እየተሰራበት ያለ ነገር ነው ኢቭን በ2024 በፈረንጆቹ የመጀመሪያው ሰው ወደ ማርስ ይሄዳል የሚባል ነገር አለና የሰሩበት ነው ያለው ማለት ነው ስለዚህ እኛ በጣም ይሄ ነገር እየመሰጠ ምናምን መጣና እኛ ማድረግ አንችልም ወይ ምናምን ብለን ኢቭን ሰዎች ምናምን አውራት ጀመረን ኢቭን ባለፈው ራሱ አንድ ሰው ስናወራ አውሮፕላን በእንጨት ያልተሰራበት ሀገር ላይ እናንተ ሮኬት እንስራ ስትሉ ትንሽ አይከብዳችሁም ወይ ምናምን አሉ ማለት ነውና ያለው የውቀት መጥፋት ምናምን ነገር አይደለም እንዳልኩ ሮኬት ሳይንስ 40 50 ሳይንቲስቶች አንድ ላይ ሆኖ ምናምን አንድ ሮኬት ዲቨሎፕ ለማድረግ እንደዛ ነገር ነውና የውቀት ማጣት ሳይሆን እኛ ባየነው ነገር
ኢንስፓየር የሚያረጋቸው ሰው የለም እነዛን ሰዎችና ለገለዋቸዋል አይሆንም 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 ብለውና ኢቭን በጣም ውጪ ተማሩ ምናም ብዙ ሰዎች አሉ በኤሮስፔስ ኢንጂነሪንግም ምናም ማለት ነውና ስለዚህ ምን አደረግን የመጀመሪያውን ፕሮፖዛል ጻፈን ሶሊድ ሮኬት ሞተር ላይ ነው የሚሰራው ሶሊድ ሮኬት ሞተር የተባለበት ሶሊድ እዛ የሚቀጣጠለው ነገር ሶሊድ ስለሆነ ነው ልንሰራውም አስበን የነበረው በኖርማል እናገኛቸው ከምንችላቸው ሁለት ነገሮች ነው ለምሳሌ ላይክ ሱክሮስ ወይም ስኳር ነው ሌላው ደግሞ ፖታሺየም ናይትሬት የሚባለው ነው ለማስረዳት ቀለል እንዲለን አሁን ለምሳሌ ቤትሽ ወይም የተለያየ ቦታ ክርቢት ስትለኩሽ ወይም እሳት ስታቀጣጥ የሚሰራው አየር ላይ ኦክሲጅን ስላለና እንጨቱ ደግሞ ፊውል ስለሆነ ነው እንጨቱ የሚነድ ነገር ነው አየር ላይ ኦክሲጅን ስላለ ነው ግን አየር ላይ ኦክሲጅን ባይኖርሽ ኖሮ አይነድም ነበር ያ እንጨት ወይም ስፔስ ላይ ብትገቢ ያ ነገር አይነድም ማለት ነው ስለዚህ አየር ላይ እንደምታውቂው 20% ብቻ ነው ኦክሲጅን ያለው ያ ኦክሲጅን ደግሞ maybe 100% ቢሆን ምን የሚፈጠር ይመስላል ያቺ ክርቢት ምን ያህል ልትነድ እንደምትችል ማለት ነው ስለዚህ የሮኬቶችን ኮንሴፕት የሚሰራው ይሄ ነው ኦክሲዳይዘር ለብቻው ማያዝ ወይም አየር ላይ ያለው ኦክሲጅን ብቻ አይደለም ላይክ ናይትረስ ዳይኦክሳይድ የሚባላል ዳይናይትሮጅን ቴትራኦክሳይድ እና እንደዚህ የሚባሉ የኦክሲጅን አይነቶች ማለት ነው ሞር ኬሚስትሪ ላይ ጎብዝ አይደሉም ግን እና እነዚህ በተለያዩ በሶሊድም በሊኩዊድም በምንም ይለያያሉ ማለት ነው እና ለመጀመሪያ ሶሊድ የሚጠቀመው ሶሊድ ኦክሲዳይዘር እና ሶሊድ ፊውል ነው እነሱን አንድ ላይ አቀላቅሎ ነው ሶሊድ ሮኬት ኢንጂን የሚባለው ይሄ ነው ሶሊድ ሮኬት ሞተር የሚባለው ማለት ነው እና እኛ ለመስራት አስበን የነበረው በቀላሉ እናገኘው የምንችለው ፖታሺየም ናይትሬት ነው ፖታሺየም ናይትሬት እንደ ኦክሲዳይዘር ከዛ በኋላ ደግሞ ሌላ አለ ኖርማል ፊውሉን ደግሞ ላይክ ቻርኮል ቤትሽ የምታነጁ ክሰል ራሱ እንደ ፊውል መሆን ይችላል ከሱም በተጨማሪም ደግሞ የግሉኮስ ዘሮች ማለት ነው ሱክሮስ ግሉኮስ ጋላክቶስ ምናምን የሚባሉትም እነሱም እንደ ፊውል መሆን ይችላሉ ማለት ነው አዛ በእንደዚህ መንገድ አድርገን ሰራን የመጀመሪያውን ኢንጂናችንን የተሳካ ነበር ግን ያው የሚፈነዳ ነገር በስተ ልክ እንደምንለው ቀላል ነገር አይደለም በጣም ከባድ ነበርና ኢቭን በድፍረት ነበር የመጀመሪያው ሞከረን የነበረው ማለት ነው ከዛ ቀጣዩ ደግሞ ሊኩዊዶች ናቸው ሊኩዊዶች ደግሞ እንዳልኩሽ ኦክሲዳይዘሩና ፊውሉ ሊኩዊድ ሲሆን ነው ለምሳሌ ኦክሲዳይዘር የምንለው አየር ላይ ያለውን ኦክሲጅን በማይነስ 100 ምናም ዲግሪ ሴልሺየስ ታቀዘቅዙ ወደ ሊኩዊድ ይቀየራል ሶስቱ ስቴቶች ማተር መታቀያቸው ሶሊድ ሊኩዊድ ጋዝ ስለሆነ ማለት እና ይሄ እነዚህ አቀዝቅዘው ሮኬቶች የሚሰሩት ይሄንን ያቀዘቅዛሉ ከዛ አሁን ለምሳሌ ሃይድሮጅን እና ኦክሲጅን የሚጠቀም ሮኬት ከሆነ ሃይድሮጅንን ያቀዘቅዘዋል ኦሬዲ በሩም ቴምፕሬቸር ላይ ጋዝ ነው ያቀዘቅዘዋል ኦክሲጅንም ያቀዘቅዘዋል ከዛ በኋላ በታንከሮች ይዞ እነሱን ያቀጣጠለ ሲቀዘቅዝ ደግሞ በአንድ ቦታ ላይ ብዙ ሃይድሮጅን አተሞችን ማግኔት ይችላልሽ ማለት ይሄ ደግሞ በጣም እንዲነድ ያደርጋል ማለት ነው ሁለተኛው እነዚህ ነው ሃይብሪድ የሚባለው ደግሞ ሶሊድንም ሊኩዊድንም የሚጠቀም ነው ኦሬዲ ሁለቱን አንድ ላይ አድርጋችሁ ማሰብ ትችላላችሁ ሶሊዱንም ከዛ ደግሞ ኦክሲዳይዘር ወደ ሶሊዱ እየገባ ተጨማሪ ኤነርጂዎችን ለማግኔት ማለት ነው አራተኛው ደግሞ ሃይድራይዚን ነው የሚባለው ይሄኛው በጣም ኦሬዲ ሁለት ፊውሎች ወይም ሊኩዊድም የተለያዩ ነገሮችም ሊሆን ይችላሉ በሚገናኙበት ጊዜ ቀጥታ ሲቀጣጠሉ ወይም ኢነርጂ ማመንጨት ሲጀምሩ ማለት ነው ይሄ ኢነርጂ ሪሊስ ሲያደርጉ እነዚህ በጣም ከባድ ናቸው በተለይ ላፐር ስቴጅ ምናም ይባላል ሮኬት ሊና ለነሱ ነው ብዙ ጊዜ የሚጠቀሙበት በጣም ከባድ ናቸው እንደጀማሪ ማለት ነው እና አሁንኛ በጣም ያተኮርንበት ያለነው ሞኖፕሮፔላንት የሚባል ኮንሴፕት አለ ማለት ነው ሞኖፕሮፔላንት እንደ የሚባለው እንደ ስሙ እንደምትገለጨው ሞኖ ወይም አንድ ነው ያህም የሚሰራው አሁንኛ እየሰራንበት ስላለው ፕሮጀክት ላውራችሁና ሞኖፕሮፔላንትን እየሰራንበት ያለነው አንድ የሚሰራው አንድን ኮምፓውንድ ዲኮምፓውንድ በማድረግ ወይም አንድ ኮምፓውንድ ቢኖርሽ ያን ኮምፓውንድ ከካታሊስት ጋር ያክት ወይም ያን ካታሊስት በሚነካው ጊዜ ዲኮምፓውንድ እንዲሆን ማድረግ ነው አሁንኛ እየሰራንበት ያለነው ሃይድሮጅን ፐሮክሳይድ ላይ ነው ሃይድሮጅን ፐሮክሳይድን ካታሊስት ላይክ ማንጋኔዝ ዳይኦክሳይድ የሚባሉ አሉ ላይክ ፖታሺየም ፐርማንጋኔት ካልተሳሳትኩኝ እንደዚህ የሚባሉ ካታሊስቶች አሉ እና እነዛን በሚነካ ጊዜ ወደ ስቲምና ኦክሲጅን ይቀየራል ማለት ነው የውሃ ስቲምና ኦክሲጅን ላይ ይቀየራል በዛን ጊዜ ሮኬቶች የሚሰሩት በእንደዚህ አይነት ኮንሴፕት ነው ላይ አሁን ለምሳሌ ብዙ ሰዎች የሚያደርጉት ነገር አለ ፊኛ ነፍተሽ ስትለቂው እንዴት ነው ፊኛው ውስጥ ያለው አየር እየወጣ በዚህ በኩል ፊኛው ይሄዳል ማለት ነው ስለዚህ ምንድነው ፊኛው ያንን አየር አምቆ በዛኛው በኩል ያሶጣው ስለሆነ ነው ማለት ነው ስለዚህ ይሄም የሚሰራው የሞኖፕሮፔላንቱ ያ መጀመሪያ ሊኩዊድ ነበረ ስለዚህ ወደ ጋዝ በመትቀይርበት ጊዜ ኢንጂን ውስጥ አስገብተሽ ወደ ጋዝ በመትቀይርው ጊዜ ፕሬሸራይዝድ ሆናል ወይም ስቴት ኦፍ ማተሩን በሚቀይር ጊዜ ወደ ጋዝ በሚቀየር ጊዜ ፕሬሸሩ ይጨምራል ስለዚህ ልክ እንደፊኛው እንትን ነው ጋዙ ይጨምርና የሃይ ኢንጂን ይጨምቀዋል ማለት ነው ስለዚህ ሞጣት ይፈልጋል አዛ ትሮት የሚባል ፓርቶች ምናለ ያው ለዲቴል በጣም ይከብዳል የ4 የ5 አመት ትምህርት በ30 ደቂቃ ማለት በጣም ከባድ ነው ግን
በትሮቱ በሚወጣበት ጊዜ ትረስት ማመንጨት ትችያለሽ ማለት ነው። ስለዚህ አሁን እየሰራንበት ያለነው ያው የሞኖ ፕሮፔላንቱ በዚህ መንገድ ነው። ኦሬዲ ዲዛይን አድርገናል። አንዳንድ ነገሮች ነው የሚቀሩን። ዲዛይን አድርገን ኢቨን የመጀመሪያውን ላውንች ለማድረግ አስበናል ማለት ነው። አሁን እየሰራንበት ያሉ የሞኖ ፕሮፔላንት ይሄንን ይመስላል። የኢንፎርሜሽን ጥቅም እንደውም ከሶስት መሰረታዊ ነገሮች ብለን ትምህርት ቤት ስንማር መጠለያ፣ ምግብ፣ ውሃ ምናም እንደዚህ የመሳሰሉ ነገሮች ስንለው ለሰው መሰረታዊ ነገር አሁን አንድ አራተኛ ኢንፎርሜሽን ነው የሚጨመሩ። እኔ ኢንፎርሜሽን ኢቨን አሁን ምን ያህል እየጎዳን እንዳለ ብዙዎቻችን ያውቃሉ። ባለው ነባራዊ ሁኔታ ዓለም ላይ የራሳችንን ማሳየት ስለማንችል ማለት ነው። እና በዋናነት ሚዲያውን መስፋፋት ለተለያዩ ነገሮች በጣም ጥቅም ያለው የሳተላይት ቴክኖሎጂ ነው። በተጨማሪም ደግሞ ለሚሊቴሪም ያለው የሳተላይት ቴክኖሎጂም ታውቃላችሁ። ኢቨን አግሪካልቸር ላይም ብንገባ በአሁኑ ሰዓት ሳተላይት ያሁን የአግሪካልቸር ቦታ ፎቶ እያነሳሽ ከዛ በኋላ ዲቴይል ሪሰርች ለመስራትም ሳተላይቶችን በጣም የተጠቀሙ ነው። እና አሁን በኦርቢት ላይ ኦልሞስት ወደ 5000 በላይ ምናምን ሳተላይቶች አሉ። እና አሁን እንደውም እንደ ኤርባስ እና አማዞን እና ስታርሊንክ ምናምን እንደዚህ የተባለ ኮንስታሌሽን ፈጥረው የሰዓት የሳተላይት ኮንስታሌሽን ተፈጥሮ ወርልድ ዋይድሊ ነጻ ኢንተርኔት እንዲኖር ማለት ነው። በማንኛውም ቦታ ተቀምጠሽ ላይክ እንደ ዲሽ ከስልክሽ ጋር ምናን አገናኝተሽው ኢንተርኔት እንዲኖርሽ ማለት ነው። ይሄ ደግሞ ምን ያረጋል ማለት ነው? አሁን ተግባራዊ ቢያረጉት አፍሪካ ላይ ያለ ማንኛውም ሚዲያ ወይም ላይክ እንደ ቴሌኮሙኒኬሽን ያለ ማንኛውም እንትን ይወጣል ከአሰሩ። ምክንያቱም ኢንተርኔት ኦልሬዲ ነው በነጻ እያገኘሁኝ ነው። ይሄ ሁለተኛ አሁን ዘመናዊ ኮሎናይዜሽን የሚባለው አይነት አካሄድ ይመጣል ማለት የኢንተርኔት ኦልሬዲ ሰው ሁሉ ቁጭ ብሎ ነጻ ኢንተርኔት አለው ጊዜሽ የምታሳልፍ እዛ ላይ ነው ማለት ነው። ስለዚህ ይሄን ነገር ልትቃወም የምትችው የራስ ሳተላይቶች ኦርቢት ላይ በሚኖሩ ጊዜ ነው። ላይክ እነዛም ደግሞ ለሚኒተሪም ሊሆን ይችላል ለአግሪካልቸር ሳተላይቶች ጥቅማቸው እንደዚህ ተብሎ የሚገለጽ ነው። በጣም ከፍተኛ ጥቅም አላቸው ብዙ ሰዎች የሚያውቃል። በሁለተኛ ደረጃነት ደግሞ በሌላ ዓለም ላይ ላይክ በጨረቃ ላይም ሆነ በማርስ ላይ ምግብ አብቅሎ ወደ መሬት ማለ የብደት ሀሳብ ነው የሚመስለው። ግን አሁን ኢቨን ሩሲያ እየሞከረች ነው ያለችው እንትን ላይ ስፔስ ላይ ምግብ ማብቀል ከዛ ወደ ምድር ማምጣት ወይም እዛው ስፔስ ላይ ያሉ ሰዎች እዛው እንዲመገቡት ማድረግ ማለት ነው። አሁን ኢቨን ከ30 ዓመት በኋላ ምናምን ምድር ኦልሬዲ የማብቀል እንትኑ በጣም ይቀንሳል ተብሏል ማለት ነው። እና ለዚህ መፍትሄ ሊሆን የሚችለው ሌላ ማብቂያ ቦታዎችን መፈለግ ነው። እና ሰዎችም ኢቨን እንትን እንዲሉ ማድረግ ወደ ሌላ ፕላኔቶች ኮሎናይዝ እንዲያደርጉ ማድረግ ምናምን። እና ሳተላይት የሮኬት ጥቅም ይሄን ያህል ነው ብለሽ ማውራት ማትችል፣ ምክንያቱም በጣም ሰፊ የሆኑ ጥቅሞችም አሉት። በተጨማሪም ከነዚህም በተጨማሪ በሚሊታሪውም በኩል ኢንተርኮንቲኔንታል ባላስቲክ ሚሳይሎች ምናምን የሚባሉ አሉ እና ተያያዥ ናቸው። በእርግጠኛ የውጊያ ሮኬቶች ምናምን አንሰራ፣ ሞር ለሳተላይቶች ምናምን የሚሆኑ ሮኬቶች ሪሰርቾች የምንሰራው ማለት ነው። ስለዚህ አሁን እኛ እየሰራንበት ያለው የሞኖ ፕሮፔላንት ኮንሴፕት ሞር ዲቴይልም ለመግባት ሰዓትም ባይኖረን እንዳልኩሽ ከእሳት ነፃ የሆነ ነው። ምክንያቱም ዲኮምፖዚሽን ነው እና ምንም አይነት እሳት ምናምንም የለውም። ኦልሬዲ ፍንዳታን ቢከሰት ከእሳት ነፃ ምናምንም ስለሆነ ሜቢ ፍንጥርጣሪዎቹ ምናምን ካልሆኑም ለመሞከርም ቀላል እንዲሆኑ ማለት ነው። በተጨማሪም ከኮስትም አንጻር በቀላሉ ልንገነበው እንችላለን። ምክንያቱም ከሙቀት ነፃ ስለሆነ በተለያዩ ማቴሪያሎችም ልናመርተው እንችላለን ማለት ነው። ስለዚህ ይሄ ደግሞ ወዴት ሊወስድ ይችላል? ዓለም ላይ ኢቨን በአሁኑ ሰዓት አንድ አስትሮናት ወደ ስፔስ ለመውሰድ 80 ሚሊዮን ዶላር ነው በአንድ ሰው አሜሪካ ራሱ ለሩሲያ የምትከፍለው ማለት ነው። እና እኛ አንድ ሮኬት ቢኖረን ቢያንስ አንዴ 4-5 ቀላል ነገር አይደለም እንዲህ ስትወሪው፣ ግን 4-5 ሰው ወደ ስፔስ ስቴሽን ምናምን ብትወስጂ አብዥው ያው 80 ሚሊዮን ዶላርን እና በጣም ከፍተኛ የሆነ ቫሊዩ አድ ያደርጋል። በኢኮኖሚውም ረገድም ኢቨን በጣም ተፎካካሪ በአለም ላይም ተፎካካሪ የሆነ ሀገር እንዲኖርሽ ያደርግሻል ማለት ነው። በሚሊቴሪ የሆነ በሳተላይት ቴክኖሎጂ ማለት ነው።
አውሮፕላን ባልተሰራበት ሀገር ምናን አለ ሻርል ያብሴ። ስለዚህ ይሄ ነገር ለምን አንቀይረው ምናን ብሎ አሰበ። ከዛ በኋላ አሪፍ ነው ምናን አሉ ሌሎችም ምናን ነገር ስለ አሪፍ ነው ምናን ነገር እንደ የተወሰኑ ልጆች አረ ገንዘብ እናገኝበት ምናን ነገር ቢሆን ይሻላናል አሉ። እሱ እንዳለ ሆኖ ግን ይሄን ነገርም ብናረጋው ለኛም ለእንትናችን አሪፍ ነው፣ ሌሎችን ኢንስፓየር እናረጋን ብለን አሰብን። ከዛ አሁን ዲቴል ያብስል ነገረሽ ሞዲቲ ነገሮችን ራሱ ያብስል እንዲያጠና አደረግን። ከዛ የተወሰኑ ዲዛይኖች ላይ ደግሞ እኛ ራሱ እንደዚህ ቢሆን ጥሩ፣ ለምሳሌ አሁን የመጀመሪያውን ሲፈነዳብ ምናን ነገር በቃ እንቶ ምናን ተባለ ማለት ነው። ይሄ ነገር አክሲደንት ምናን ይኖራልና እንቶ ምናን ሲባል ከዛ ያብስል ራሱ ላለመቶ ስለፈለገ የሞኖፖሊ ፕላንት የሚባለውን ነገር ስለሷን ከአክሲደንት ነፃ ነው፣ ቢፈነዳ ምንም እንትን አይመጣም ማለት ነው። ስለዚህ እሱ ይሄን ነገር ይዘው መጣ። እንደዛ ከሆነ እንሞክረው ተባለ። እንደገና ድጋሚ ተጀመረ ማለት ነው። ይሄ ነገር እንቀጥልበት ተባለ። ስልሽ በቃ አንድ ሰው ሀሳብ ይመጣል፣ ከዛ በኋላ የሆነ ከተባለ ይሆናል። ከዛ በኋላ በምንችለው አቅም እናገዘዋለን ማለት ነው። ገብቶሻል አይደል? በገንዘብ ሊሆን ይችላል፣ በአይዲያም ሊሆን ይችላል። እንደዚህ ብታደርገው ጥሩ ነው ስልሽ አሁን ለምሳሌ እኔ ሞር አግሪካልቸር ላይ ኢንተረስት ካለኝ እሱ የሆነ ነገር ሲያመጣልሽ ሜቢ እዛ ውስጥ ባትገቢ ራሱ የሆነ ነገር ልትነግሩ ትችላለሽ። እንዲህ ብታደርገው ፒስ ነው ምናምን ልትዩ ትችላለሽ። እና በነዚህ አይነት ነው ያለ ነው ማለት ነው። ዛሬ በዋናነት የምናወራው ሶስት ነገሮች ላይ ነው። አንደኛ ኤኤኤስአር የምትባል ሮቦት አለችን። ይቺ ሮቦት ከባለፈው ከአሜሪካዊ ማሽን ጋር የምትገናኝ ነች። ምን እንደምታደርገው አሁን በባለፈው እንደነገርናችሁ አሁን ክሮፕ ሮቴሽን የሚባል ነገር አለ ብለናችኋልና በተለምዶ ኑግ ከተዘራ ስንዴ ይዘራል፣ ጤፍ ከተዘራ ስንዴ ይዘራል፣ እንደዚህ ነገር አለ። ስለዚህ የሆነ ዳታ አለ ስፔሻል አማራ ክልል ውስጥ የሆነ የአየር ሁኔታውን የአፈር አይነቱን ታይፑን አድርገው ዳታ የተዘጋጀ ዳታ አለ። ስለዚህ እኛ ምን አሰብን፣ ለምን ያን ዳታ ተጠቅመን ሮቦት አንሰራም? ሮቦቷ ባጭሩ ምን እንደምታደርገው ለምሳሌ ይሄን መሬት ይሄን አካባቢ ይሄን መሬት የአፈሩን ታይፕ ሞይስቸሩን ፒኤቹን ዲቴል ከለካች በኋላ ውስጡ በገባላት መረጃ መሰረት ለምሳሌ አሁን ጤፍ በወስድልሽ ጤፍ በጣም ናይትሮጅንና ፎስፈረስ ይፈልጋል። ክላይሜቱ በሙቀትም በቀዝቃዛ መመረት ይችላል። ስፔሻሊ ጥቁር አፈር በጣም ይወዳል ይመቸዋል። ልክ እንደ አይነት ነገሮችን ሮቦቷ ስላለ ይሄ አፈር እንደ አይነት ነገር ከሆነ አቤሪት ትወስድና እዚህ ቦታ ላይ ይሄን አይነት ጤፍ ብትዘራ ጥሩ ነው አይነት ሙድ ነው ያለው ማለት ነው። እና እሷን አሁን ስቲል አርዲኖ ምናምን ነገር የተወሰነ ናኖ ምናምን ገዝተናል፣ የተወሰነ ነገር ጀምረናል፣ ወደፊት የምንሰራው ይሆናል ማለት ነው። ሌላኛው ደግሞ ስለ ሮኬት ነው። ሶስተኛው እንዳልኳችሁ በባለፈው እንደነገርኩት ትልቅ ፕሮጀክት ነው። ከአፈር የአፈር ማዳበሪያ ማምረት ይቻላል የሚል ፕሮጀክት ነው። አሁን እንደዚህ ስላችሁ ትንሽ ሊከብድ ይችላል፣ ነገር ግን ዲቴል ስናየው እና ደግሞ የተለያዩ ምሁራኖች ተጨምረውበት የሚሰራ ከሆነ በጣም ቀላል ነው። በእርግጥ አቅም ይፈልጋል፣ ነገር ግን የሚሰራ ይሆናል ማለት ነው። እንዲሁ ደግሞ የተደራጀ ላብራቶሪም ይፈልጋል። እና ይህንን ሀሳብ ሲመጣ እንዴት መሰለሽ፣ አሁን ላይ አርቲፊሻል ፈርቲላይዘር ነው የምንጠቀመው። ሲቀጥል ደግሞ ሀገራችን ካላት የውጭ ምንዛሪ አንጻር የሚገባው የአርቲፊሻል ፈርቲላይዘር ታይፕም ትንሽ ከሌሎች ሀገር ጋር ሲነጻጸር እኛ ትንሽ የወረደ ነው። አሁን ጥያቄው ምን መሰለሽ፣ ጥያቄው ኤለመንትን ባላንስ የማድረግ ነው። አሁን ምን ሆነ መሰለሽ፣ የሆነ ታይም ላይ ይሄን ነገር ለመሞከር ክፍለ ሀገር ሄጄ የማታ አፈር ተሸክም የመጣው አፈሩ ምንድን ነው፣ ለምሳሌ ስንዴ የበቀለበት፣ በቆሎ የበቀለበት፣ ጤፍ የበቀለበት፣ ሌሎችም ማለት ነው። አሁን ጤፍ የሚፈልገው ናይትሮጅንና ፎስፈረስ ነው ብይሻሉ፣ ግን ናይትሮጅንና ፎስፈረስ ጥሎ ላያልፍ ይችላል። ስለዚህ አሁን ጤፍ የተዘራበት ለምድሮ ስንዴ የሚዘራበት የሚል ጥያቄ ታነሻለሽ። ስለዚህ ጤፍ ጥሎት የሚሄደው የሆነ ነገር አለ ማለት ነው። ምን ስንዴ የሚፈልገው ደው ማጆሪቲ እንዳሉት ጤፍ የተዘራበት ጤፍ የበቀለበት ስንዴ ሲዘሩበት ለውጡ የሚገርም ነው፣ ግን ውስጡ ምን እንዳለ ያው ላብ ይጠይቃል ማለት ነው። በላብራቶሪ ኤክስፐሪመንት ሰርተሽ ምናምን ማወቅ ይኖርብሻል። ስለዚህ ይሄን ጥያቄ ስታነሽ እንደዛ ከሆነ ከአፈር ማዳበሪያ ማምረት ይቻላል እና ያን አፈር ይዤ መጥቼ በጋ ነው ይዤ የመጣሁትና ክረምት ላይ ላስመረምረው ብል ብፈልግ ምን አለኝ፣ አሁን መመርመር አይቻልም፣ ምክንያቱም ያለውን ኢለመንት ዲቴል ላናቅ እንችላለን፣ ምክንያቱም ሉዝ ሊያደርግ ይችላል አለ። ስለዚህ አሁን እንደዚህ ካለ ጥያቄው የሚሆነው ኢለመንቱ አለ፣
ባላንስ ማድረግ ይቻላል ግን እንዴት ለረጅም ጊዜ ማቆየት ይቻላል የሚለው ትልቁ ፈተና ነው ማለት ነው። ስለዚህ ምናልባት ከኛ የተሻሉ ኬሚስቶች የተለያዩ ምሁራኖች ካሉ ከነሱ ጋር ሆነን ይሄን ነገር መስራት ይቻላል። እንዴት ነው መሬት ሁሉ ነገር ያሟላች ነቻ? ስለዚህ አሁን ስታስዩ አዲሽናል እንዴት ለመሬት አዲሽናል ፈርቲላይዘር ተጠቅመሽ እህል ማምረት እችላለሁ ብለሽ ታስቢያለሽ? መሬት ፈጣሪ በሃይማኖት እንደ ፈጣሪ ሲፈጥር ሙሉ ነገር ተብሎ የሚታመነው ደግሞም ነው፣ ምክንያቱም በፊት ሲዘሩበት ሲጠቀሙበት የኖሩት ነው። ስለዚህ እንደውም አንድ ምሳሌ ልንገርሽ። ለምሳሌ ክፍለ ሀገር ላይ ተሽ ከሆነ ከብት ያላቸው እበታቸውን እያወጡ ዝም ብለው ጓሮ ይከምሩታል እና በእንትን ምንድነው ማጆሪቲ ጓሮ አካባቢ ሁልጊዜ በቆሎ ነው የሚዘሩበት እና አይተሽ ከሆነ እዛ አካባቢ ላይ የሚዘረው በቆሎ በጣም ጥቁርና ትልቅ ነው የሚሆነው። ገብቶሻል? ግን አሁን ልክ እንደዚህ የሆነ ማዳበሪያ በጣም ብዙ ማዳበሪያ ክረምቱ ሙሉ ብደፊበት እንደዛ ላይሆን ይችላል። ጭራሽ ላያበቅልም ይችላል። ቢበቅልም ደግሞ ልክ እንደዛ እንደ ከብቱ እንደ እበቱ ላይሆን ይችላል። ስለዚህ ይሄን ስትመለከች ምን አይዲያ ምን ሀሳብ ይመጣልሻል መሰለሽ? ምናልባትም ልክ አሁን ያልኩሽን ነገር ብንጠቀም ከአርቲፊሻል ፈርቲላይዘሩ የተሻለ ምናልባትም ደግሞ እሱ ሊያስድቅ የሚችል ነገር መስራት እንችላለን። አሁን ኮምፖስት እንደውም የሆነ እንትን ያየው ነበረ ዩቲዩብ ላይ ማለት ነው እና ምን መሰለሽ የሚያደርጉት እንትኑ አይታወቅም፣ ግን ፈርቲላይዘር ኮምፖስት በስነ ስርዓት በፋብሪካ ታሽጎ ይሸጣል ልክ እንደ ማዳበሪያ ማለት ነው። አሁን እሺ ሌላውን ተይው፣ ይሄ ከአፈር ማዳበሪያ ማቅረቱ ቢቀር እንዳልኩሽ አቅም ስለሚጠይቅ ማለት ነው እሱ ቢቀር፣ ግን ኮምፖስት ማዘጋጀት ያቅታል? አያቅትማ፣ በጣም ሲምፕል ነው። ስለሽ ቅጠል ነው ማበስበስ ነው የከብት በት ነው ልታገኛቸው ምስችሉ ነገሮች ናቸው አገር ውስጥ ማለት ነው። ግን እሱ በተደራጀ መልክ ሰርተሽ ማቅረብ ግን አልተቻለም። ስለሽ አሁን አንድ አርሶ አደርን ኮምፖስት አዘጋጅና ዝራ ብትዩ ይልቅ እንደዛ ከምትተው ይልቅ አንቺ ኮምፖስት ግዛ ብትዩ ይቀሏል። ገብቶሻል? ፕሮሲጀር ትንሽ ስለሚያስጠላ ማለት ነው፣ ግን በተደራጀ መስራት ይቻላል። እና ዋና አይዲያው ምንድን ነው? ተፈጥሮን በተፈጥሮ ማለት ተፈጥሮን ተጠቅመሽ በተፈጥሮ መጠቀም ማለት ነው። እሱ ነው አይዲያው። አንድ እዛ ሲሄድ ማለት ነው አንድ እንትን አለ ድንጋይ የበዛበት መሬት አለና የሚገርምሽ መሬቱ ማለት ነው በፈርቲላይዘር መብቀል አይችልም። ብታምኝም ባታምኝም ሰውየው ያን መሬት የሚያበቅለው ኮምፖስት አዘጋጅቶ ነው። ስለዚህ ከዚህ ምን ትረጃለሽ? ፈርቲላይዘር እኛ እንደምንጠብቀው አይነት እንትን አይደለም ማለት ነው። ኢቭን ከኮምፖስት አይበልጥም። ምክንያቱም እንደዛ ቢሆን ኑሮ ያን መሬት ፈርቲላይዘሩ የሚፈልገው ምርት መስጠት ነበረበት፣ ግን አይሰጠውም። እና ሰውየው የሚዘራው በኮምፖስት ነው። ለሱ ለብቻው ኮምፖስት አዘጋጅቶ ምናምን የሚዘራው። ስለዚህ ይሄን ስታስቢ ለፈርቲላይዘር ያለሽ ግምት ከትንሽ እንትን ይላል። ምናልባትም እንደውም አንዳንድ የምናስባለው መሰለሽ ፈርቲላይዘር የአርቲፊሻል ፈርቲላይዘር የሚለው ማለት ነው ይሄን ያክል እንትን የሚል አይመስለኝም። ምክንያቱም ስፔሻሊ ኢትዮጵያ ውስጥ ማለት ነው የእውነት ነው የምልሽ። ለምን መሰለሽ ማጆሪቲ የኢትዮጵያ አፈር ለምን የሚባለው ግን አሁን ማለት የኛ ገበሬ ይፈራል እንጂ አሁን አንድ ሁለት ዓመት ዝም ብለሽ አፈሩን ካለማዳበሪያ ብዘሪው እኔ የሚበቅል ነው ይመስለኝ እውነት። ምናልባት ፈርቲላይዘር ስለለመደ ያን ያክል ላይመጣ ይችላል፣ ግን በሚቀጥለው ቀን የሚያመጣ ይመስለኛል። ምክንያቱም ቅድም እንደነገርኩሽ ጥሎት የሚሄድ ኒውትረንት አለ። አንድ ተክል ሲበቅል ጥሎት የሚሄድ ኒውትረንት አለ። ምናልባት ብንቸገር አንድ ዓመት ብንቸገር ይመስለኛል፣ ከዛ በኋላ አፈሩን ለም ማድረግ ይቻላል። እና አሁን የነገርኩሽን ፕሮጀክት ስፔሻሊ እኔ በጣም መስራት እፈልጋለሁ። አሁን ላብ ስፔሻሊ የአፈር ምርምር ምናምን ላብራቶሪ ካለ እዛ ውስጥ መግባት እፈልጋለሁ። እያንዳንዱን የአፈር ማለት የአፈር አይነት ስልሽ የአፈር ታይፑ እንዳለ ሆኖ ግን ጤፍ የበቀለበት፣ በቆሎ የበቀለበት፣ ስንዴ የበቀለበት፣ ኑግ የበቀለበት፣ ተልባ የበቀለበት እያንዳንዱ የአፈር አይነት በውስጣቸው ምን ጥለው እንደሚያልፉ ሲቀጥል ደግሞ እያንዳንዱ የእህል አይነት ምን እንደሚፈልግ እሱ ከታወቀ ከዛ በኋላ ባላንስ ማድረጉ ነው። እነሱ ደግሞ ከምሁራኖች ጋር ሆኖ መስራት ይቻላል ማለት ነው። ሌላ ኢትዮጵያ ውስጥ ብዙ እጽዋት አሉ። አሁን ናይትሮጅን
ናይትሮጅን የሚያመርቱ እጽዋት አሉ። ለምሳሌ ሊኩዊድ ፈርቲላይዘር ሲመረት በእንትናቸውን ዲቴላውን ዛፉን አላቅም እያየው ነበረ ዩቲዩብ ላይ እና ናይትሮጅን ብቻ የሚያመርቱ እጽዋቶች አሉ። ስለዚህ እነዚህን ደግሞ የባህል ሐኪሞች ምናምን በደንብ ያውቋቸዋል። ከተፈለገ ማለት ነው ማቀናጀት ገብቶሻላ። መጀመሪያ እዚህ ድረስ እያንዳንዱ የአፈር ታይፕና በውስጣቸው ምን እንደያዙ ተክሎች ምን እንደሚፈልጉ ዲቴል ማወቅ ያስፈልጋል። እሱን ካወቅን በኋላ ለገበሬውም ይሄ ነገር ማብቀል ይቻላል ብለሽ ስታሳዩ ነው የሚያምንልሽ። አሁን እኔ እኮ ማለቅ ይሄ እኮ ውሸት ነው ብትዩ ምንም ማስረጃ ከሌለሽ ሊያምንልሽ አይችልም። ስለዚህ ማስረጃ ያስፈልጋል። እሱን ደግሞ ሳይንቲፊካሊ ማጥናት አለብሽ ማለት ነው። ክፍለ ሀገር ክጄ ጤፍ የበቀለበትን፣ ስንዴ የበቀለበትን፣ በቆሎ የበቀለበትን ይሄ ራሱ አፈር ሆኖ ግን ደግሞ ጥቁር አፈር ሆኖ ማለት ነው። ማለትም ጥቁር አፈር ሆኖ ስንዴ የበቀለበት፣ ጤፍ የበቀለበት እንዲሁም በቆሎ የበቀለበት አፈር ይዤ መጥቼ ነበረ። አሁን አርቲፊሻል ፈርቲላይዘር ማጆሪቲ ኤንፒኤስ ነው ማለት ናይትሮጅን፣ ፎስፎረስ፣ ሰልፈር ማለት ነው። ስለዚህ ያ ጥቁር አፈር ወይም ያ ቀይ አፈር ውስጥ ናይትሮጅን ምን ያክል ፐርሰንት አለ፣ ፎስፈረስ ምን ያክል ፐርሰንት አለ የሚለው ቼክ ለማድረግ ነበር የፈለኩት ማለት ነው። ነገር ግን እንዳልኩሽ ካለማወቅ ያን አፈሩን ካመጡፍ ለረጅም ጊዜ ያቆዩት ማለት ነው እና ላስመረምረው ስወስደው ግን አፈሩ ለረጅም ጊዜ መቆየት የለበትም፣ ወዲያውኑ መመርመር ያለበት ምክንያቱም ኒውትሮንቱን ሉዝ ሊያደርግ ይችላል የሚል ነገር ነገሩ ማለት ነው። በዛ ምክንያት ከሰረ። ከዛ በኋላ ደግሞ ብሩ ውድ ነው ለማስመርመር ማለት ነው። ከዛ በኋላ አቆምኩኝ ማለት ነው። ከዛ ዝም ብዬ ምን መሞከር ጀመርኩኝ፣ የሆነ ሳይን መሞከር ፈለግኩኝ። አሁን ቅድም ያሳየሁሽ ክሮፕ ሮቴሽን ማለት ነው። አሁን ስንዴና ጎመን ነበር የዘራንበት። ስንዴና ጎመን ስንዘራበት ይጣጣማሉ ወይ የሚለው ማለት ነው። የተወሰነ ሳይን አይተናል። ለምሳሌ ቪዲዮ ላይ እንዳየሽው ከጎመኑ ይልቅ ስንዴው በለጠ። ጎመኑ እንትን አለ ትንሽ የተወሰነ ቀነጨረ፣ እንደምፈልገው አልፋፋልኝም። ስለዚህ የሆነ አሁን ስልሽ እንደዚህ ነው ብዬ ልነግርሽ አልችልም፣ ምክንያቱም ሳይንቲፊካዊ ስላላጠኑት ማለት ነው። ግን የሆነ እንትን አለ፣ የሆነ ሳይን አለ። ስለዚህ ሜቢ ወደፊት ላብራቶሪ ከገባው ዲቴል ማየው ይሆናል ማለት ነው። አሁን ስልሽ ከሀገራችን ካለበት ነባራዊ ሁኔታ አንጻር የሆነ ኢቲቪ ላይ የሆነ እንትን መረጃ ለቀው ነበር ማለት ነው። እና የሆነ ፈረንጅ ነው እና አፍሪካ በዚህ አካሄዷ ከሄደች ምዕራባዊ ምና ሌሎች ከአፍሪካ ውጭ ያሉ ሀገሮች ከባድ ሊሆኑባቸው እንደሚችል ማለት ነው። ስለዚህ በታቀደ በተቀናጀ ሁኔታ እንዴት አድርገን አፍሪካኖችን ሉበት እናቆያቸው ምናምን የሚል አይነት ያለው ኮንሴፕት ሲናገር ሰምቼዋለሁ። አስዩ አሁን እንደውም ላይክ በመረጃ ነው እየወጣ ነው። ስለዚህ እስካሁን ድረስ ምን ያክል ሲጠቀሙ እንደነበረ መገመት ትችያለሽ። አፍሪካ ያላትን አቅም ታውቂዋለሽ፣ በማዕድንም በነዳጅም እንዲሁም ደግሞ በተፈጥሮ ራሱ በተፈጥሮ ጸጋ ራሱ አፍሪካ ያላት እና እነሱ የሚፈልጉት ይሄ ነው። ምናልባት እኮ እኔ እርግጠኛ አይደለሁም፣ ግን ሌሎቹ ማዳበሪያ ራሱ የሚጠቀሙ አይመስለኝም። የምረት ነው የምልሽ፣ ምክንያቱም ኮምፖስት በአፍሪካ ደረጃ ይሸጣሉ እያልኩሽ ነው። እና ምናልባት ማዳበሪያ ራሱ የሚልኩ ለኛ ይመስለኛል። ስለሽ የነሱን እንትን እንደዚህ ዲቴል ለማወቅ ትንሽ ይከብዳል። እና አንቺ ራስሽ የምትከበሩ ራስሽ ትችይ ነው። አሁን እኛ ማዳበሪያን ካፈር ካመረትን ማዳበሪያን ካፈር አመረትን ማለት የራሳችን ነፍ የሆነ እህል ይኖረናል። ከበላሽ ደግሞ ሌላ ነገር ቆይቶ ይመጣል፣ ተከታይ ነው በቃ። ስለዚህ መጀመር መብላት አለብሽ። ሰውም ከበላ በቀን አሁን በቀን አንድ ሰው ቢያንስ በቀን አራት ይበላት አለበት አይደለ? አሁን ማጆሪቲ በቀን አራት የሚበላ ሰው አስበሽዋል፣ በፐርሰንት ብትወስጁ። ስለዚህ በቀን አራት ከበላን ከዛ ምን እንፈልጋለን? ከዛ ሌሎች ያሉት ሮኬቱ ምናምን ከዚህ በኋላ ነው የሚመጣው፣ ነገሮቹ ከዚህ በኋላ ነው የሚመጡት። ስለዚህ አንቺ ደግሞ ራስሽን ከቻልሽ መብላት ከቻልሽ ተጽዕኖ ፈጣሪም ትሆኛለሽ። ታዲያ ለምን ይመስልሻል እስካሁን ድረስ ኢትዮጵያ በግብርና ኢኮኖሚ እስካሁን ድረስ ያለችው? እስካሁን ሀብት አልኖራት ተብሎ ነው? ማዕድን አልኖራት ተብሎ ነው? ነዳጅ አልኖራት ተብሎ ነው? እንዲወጣ አይፈለግም። አሁን እንደውም የሆነ ሲያሞ ነበር ናይጄሪያ ውስጥ ትልቅ የነዳጅ ሀብት አለ። ነገር ግን ያን የነዳጅ ሀብት የሚያወጡት ውጭዎቹ ናቸው። እነሱ ለምን አሁን የሀገሩ ውስጥ ያሉት ካምፓኒዎች ለምን እንዲያወጡት አይደረግም?
ቴክኖሎጂ ራሱ እንዲታወቅ አይፈልግም። ገብተሻል አይደለ? ስለዚህ ይሄ ልጅ ስታስቢው ኮሎናይዜሽን አሁንም አለ፣ ዘመናዊ ኮሎናይዜሽን ማለት ነው። እነሱ ይፈልጉት ላይክ አሁን ኢንተርኔት አለ፣ ሁሉ ነገር ቀላል ነው የነሱ ነገር። አሁን ለምሳሌ ቀላል ዘዴ ልንገርሽ፣ ሰሊጥ በጣም እንልካልና ኢትዮጵያ ሰሊጥ ስፔሻሊ ሁመራና በጣም ይመረተው ሰሊጥ እንልክና ምንድነው እናስገባው ዘይታ ሰው ለምን እዚህ ጋር እዚህ ዘይቱን አታመርቹም? በቃ እንደዚህ ብለሽ ማሰብ ያለብሽ። ልክ እኛ እንልካለን ግን ከነሱ በጥፍ ነው የምንቀበለው። አይ አስበሽዋል። ስለዚህ ተጅ ላይ ተጨማሪ ወጪ ነው እንጂ ምንም አላተረፍሽ። ሰሊጥ ልካሽ ዘይት ብታስገቢ ከሆነ ምንም አላተረፍሽ። ምን እንደዛ ነው ምን ላስበው። እና ኮሎናይዜሽን በጣም ነው ያሉ። እና መጀመሪያ ግን እንብላ። አሁን እንዳሁን እንደ ፊቸር ፕሮጀክቶች የያዝናቸው ነገሮች ያው ሲሰሙም ሲሰሩም ከባድ ናቸው። ማለት ቀላል ነው ብለንም ልናወራቸውም አንፈልግም። ግን እንደ ምንድን ነው መጀመር አለብን። ማለት በወሬ ብቻ መቆም ያለብን ነገር አለ። ሁሉንም ነገር ቢሆን መጀመር አለብን። በጣም እውቀት የሚጠይቁ ነገር ናቸው። እኛም 1% ወይ 2% ማውቀን አይደለም። ግን መጀመር አለብን። የሆነ ነገር መቆም የለብን በማውራት ብቻ። ሁሌ ይወራል ይወራል፣ ግን የሆነ ነገር መጀመር አለብን የሚለው ነው። እውቀትም ጠፍቶም አይደለም፣ አቅምም አተንም አይደለም። ደግሞ ሁሉንም ነገር ማሰብ ያለብን የሆነ ቦክስ ውስጥ ሆነን አረ ወይም አሁን ለምሳሌ ሌሎች ሮኬቶችን ሲሰሩ በብረት ስለሰሩ እኛም የግድ በብረት መስራት አለብን አይደለም። ስናስብ ለምን በፕላስቲክ አንሰራም ሮኬት? እንደዚህ አይነት ሀሳብ ነው ማሰብ ያለብን። በእርግጥ ላይሳካ ይችላል በፕላስቲክ ብትሰሪ፣ ግን የሆነ እውቀት ታገኝበታለች። እንደዚህ አይነት አስተሳሰብ ነው መያዝ ያለብሽ ማለት እና እንደሱ አይነት ኮንሴፕቶችን ይዘን ነው እየሄድን ያለ ነው እንጂ አሁን እንሰራቸዋለን ያሰብናቸው ነገሮች ቀላሎች ሆነው አይደሉም። እና በሮኬቶቹ ደረጃ አሁን የመጀመሪያውን ፕሮፖዛል ወስደን ነበረ ኢትዮጵያ ስፔስ ቴክኖሎጂ ኢንስቲትዩሽን። እና መጀመሪያ ያው ስናወራ ብዙ ሰው እዛ ይሄዳል የሄዱ ነበር እና እንደኛም ልጆችም ሌሎችም ሰዎች እና በጣም ዲቴይል ሳይገቡ ምናምን ነበር የሚሉት። እና በስነ ስርዓት ጽፈን ምናምን ሄደን ሁሉንም ነገሮች ዲቴይልም ካልኩሌሽኖቹንም ምናምን ምክንያታዊ በሆነ መንገድ ሄደን አስረዳናቸው ምናምን ማለት እና በጣም ወደውት ነበረ። ግን እኛ እንደ ሪሰርች ነው መጀመር የምንፈልገው እንጂ እኛ ሮኬት ተነስተን ዘለን ሮኬት መስራት አንፈልግ ምናምን አልናቸው። እና አሁን አሰራሩ ያለው አሰራር ትልቁ ችግሩ አሰራር ላይ ነው ያሉ እነሱም ማለት ነው። እና አሰራር ላይ ችግር ስላለ እንዴት አድርጉታሉ ቀላል ሊሆን የሚችል ሳቢ ሊሆን የሚችል ነገር ይዛችሁ ልኑ ሲሉ ነው እኛም ወደ ሞኖፕሮፔላንት ሀሳቡ የገባ ነው ማለት ነው። እና ለሱም ቢሆን ምንድን ነው እኛ ያሰብነው ቀጥታ የሆነ ፕሮፖዛል ወይም የሆነ ወረቀት ይዞ ከመሄድ ይልቅ ሰርተን ለመሄድ ነው ያሰብነው። የሆነ ነገር ሞክረን እስቲ እንደዚህ ሞክረናል እንደዚህ ይርዱን፣ ሁሉንም ነገር መንግስት ላይም መጣል ሳይሆን ይሄን ነገር ሞክረናል እስኪ በዚህ ጉዳይ ይርዱን፣ እንደዛ ለማድረግ አስበን አሁን እየሰራንባቸው ያሉ ነገሮችም አሉ። ይሄንንም የሚያዩም ሰዎች ካሉ በሱ መንገድ ሊረዱን ከፈለጉ ፍቃደኛችን አብረን መስራት እንችላለን። በተጨማሪም አሁን ያነሳቸው ሀሳብ ላይ የሚያወሩ ሌሎች ተማሪዎችም ካሉ ከኛ ጋር ኮላብሬት አድርገውም ሊሆን ይችላል። ኢቨን ኮስሚክ ግሩፕስም ክፍት ነው፣ ግሩፓችንም ተቀላቅለው አብረውንም ሊሰሩን ይችላሉ። ኔክስት ታገኝኝ የኮስሚክ ተስፋችን ኔክስት ወይ ላብ ገብተን ይሄን ከአፈር የአፈር ማዳበሪያ ማምረት ይቻላል የሚለውን ኮንሴፕት መጀመር አለብን። ወይ ደግሞ በባለፈው ሳምንት ያወራንላችሁን አሜሪካዊ የጤፍ ማሽኗን ማለት ነው ሊኩድ ፈርተን እንደምጠቀምና ብለን በባለፈው ዲቴል አውርተናል። እሷን ማሽን ፕሮቶታይፖ ብትሰራም ግን ፕራክቲካል መሰራት አለባት። ስለዚህ በዚ አጋጣሚ የምታግዙን ሰው ካላችሁም በጣም ደስተኞች ነን። በእናንተ በኩል ማግኘት ይችላሉ ማለት ነው። እኛል አሜሪካዊ ሰርቼ ፕራክቲካል መሞከር ይፈልጋሉ። ተስፋ የሱ ነው። ቅድም ያብሲ እንዳለሽ አሁን የነገረሽ ነገሮች ቀላል አይደሉም፣ ግን መሆን ይችላሉ ነው ስለሽ። ሁሉም ነገር ቀላል አይደለም። መተኛትም እኮ ከባድ ነው። መተኛትም ከባድ ነው እና መስራት አለብን ማለት መሞከር አለብን። እስካሁንስ ተኝተናል ማለት አካባቢያችን ማየት አለብን። ስፔሻሊ ሀገራችን ብዙ ነገር አላት። ኮስሚክ ግሩፕ ውስጥ እንደ አይነት ኢንተረስት የሆናችሁ ልጆች መግባት ትችላላችሁ። እና አሪፍ አሪፍ አይዲያ ካላችሁ ደግሞ እንዲሁም የተሻለ ሀሳብ ካላችሁ ከኛ ጋር መስራት እንችላለን። ተደራጅተን ስንሰራ ደግሞ ኮላቦሬት አድርገን ስንሰራ ደግሞ የተሻለ ሀሳብ የተሻለ ስራ መስራት ስለምንችል ከኛ ጋር አብራችሁ መጣችሁ ስሩ።
በጣም ሀገራችን እንግዲህ አሁን በጣም እየሰራች ያለች እንደ ሀገርም ሳይሆን አፍሪካ በጣም በአሁን ሰዓት በጣም እንቅስቃሴ ያደርጉበት ያለ ሰዓት ነው እና እኛም ደግሞ አሻራችንን ማሳረፍ እንፈልጋለን። የዚህ ለውጥ ትልቅ አካል መሆንም እንፈልጋለን። ለዛ ነው በአሁን ሰዓት ትላልቅ ነገሮችንም እየሰራ ነው ያለ ነው ማለት ነው። የነገዋ ኢትዮጵያ አፍሪካም አሁን እየተነቃቋ ነው ያለ ነው ለእድገት ማለት ሙዳቸውን በልተንባቸዋል ማለት ነው። እነሱ አሰራራቸውን እኛን በምን መንገድ እየሄዱ እንዳሉ ያኛ ፓስታ ምንድን ነው የኋላ ነገር ፊቸርን ይዛል ምናምን እያሉ እኛ ባህላችንንም እያስረሱን በፊት የነበረንም ጥበብ እያስረሱን ምናምን እንደዚህ ለማድረግ እየሞከሩ ነበር እና አሁን ወደፊት ምን ይታየኛል፣ በፊት የነበረንን ስልጣኔ ተጠቅመን ከፍተኛ ደረጃ ላይ የምንደርስ ይመስለኛል እኛ እና እኛም ደግሞ ኮስሚኮችም ሆነ እንደ ግልም በዚህ ነገር ላይ አሻራችንን ማሳረፍ እንፈልጋለን። እናም ቅድም ያወራሁልሽ ነገሮችም ከዚህ ጋር የተያያዙ ናቸው። ያው ቀላል ነገር ሆኖ ሳይሆን ምናልባት ወደፊት ደግሞ ለታሪክ ሲቀመጥ እኛ ትልቅ ነገር እንደሰራን ስራውንም ባንሰራም አነሳስተን እንደነበረ በዛ ጊዜ ሜቢ ለኢትዮጵያ ወይም ለአፍሪካ ሮኬት ኢንዱስትሪ ትልቅ ነገር አሻራ እንዳሳረፍን ወይም ለአግሪካልቸር እድገቱን ቢሆን ትልቅ ነገር እንዳሳረፍን ሊወራም ይችላል ወይም ታሪካችን ሊቀመጥ ይችላል ማለት ነው። እኛ ተስፋችን አሁን ኢትዮጵያ ራሱ አሁን ከኒውክሌር ኢነርጂ ለማምረት ፕሮሰስ ጀምራለች፣ ከራሽያ ጋር ምናምን ነገር የተወሰነ ነገር ጀምራለች። ስለዚህ በጣም ተስፋ አለን። ስለዚህ አሁን ላይ አፍሪካኖች ኢትዮጵያኖች በጣም ነቅተዋል ማለት ነው። ስለዚህ ራሳቸውን መቻል ስለሚፈልጉ ብዙ ነገሩ እየተቀየረ ነው። ስለዚህ ወደፊት ተስፋዬ በጣም ይኖራል። ስለሽ ሁሉም የራሱን ድርሻ ከተወጣ ተስፋ በጣም ይኖራል ማለት ነውና ሜቢ ከኛ አንጻር ስነግርሽ ላይክ ወደፊት አሁን ልክ እንደዚህ ፕሮቶታይፕ የሰራናቸው ነገሮች ተሰርተው ከዛ ድጋሚ እንደዚህ ብለን ነበር ብለን የምናወራበት ጊዜ የሚመጣ ይመስለኛል። በመጀመሪያም እናንተ ልናመሰግናችሁ እንፈልጋለን። እንደዚህ አይነት ልጆች እየፈለጋችሁ ወደ ሰው ወይም ወደ ማህበረሰቡ እንድንቀርብም ስላደረጋችሁ እንጀራገን እናመሰግናለን። በዚህ በምንሰራቸው የፈጠራ ስራዎች ላይ ለሚያግዙን ሰዎች ኢቭን ቤተሰቦቻችንን ቤተሰቦችን ማመስገን እንፈልጋለሁ። የእሱንም ቤተሰቦች የጓደኞቻችን ቤተሰቦች በጣም ትልቅ ነገር ነው የሚያደርጉት እና እነሱን በጣም ማመስገን እንፈልጋለሁ። ቤተሰቦቻችን እናመሰግናለን። ያው እቃ ሰብረንባቸዋል፣ ብዙ ነገር አስቸግረናቸዋል እና በጊዜው ቢቆጡንም ግን እናመሰግናለን ስለተረዱን ማለት ነው። ሲቀጥል ደግሞ በተለያዩ ቦታ ስንሄድ በጎ ምላሽ ለሰጡን ለምሳሌ ያክል ያብሲ ለፕሮጀክታችን እንጨት የሰጠን ሰውዬ እናመሰግናለን በጣም።